ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ ይህ የሁሌ ዳጉ ሰዓት ነው። ሁሌ ዳጓችን በአካል ጉዳትና ጉዳተኝነት ዙሪያ ላይ ያስተሳሰብ ለውጥ ለማምጣት የሚዘጋጅ ጥቂት ነጥቦችን አስቀምጦ የሚያልፍ የበኩሉን ድርሻ ኢሳት ቴሌቪዥን ለማበርከት ያዘጋጀው ሰዓት ነው። አካል ጉዳት የማንም የምንም አይደለም፣ የሰዎች ነው። ሰው መሆን ደግሞ ከአካል ጉዳት በእኩል ደረጃ እንደ ጥላው እየተከታተለ የሚከሰትበት አጋጣሚ እጅግ እየበዛ ነው። በተለይም በአሁን በእኛ ዘመን ደግሞ የአካል ጉዳትን የሚፈጥሩ ክስተቶች እጅግ ብዙ ናቸው። ከነዚህ መካከል እንግዲህ ሁሉም ባለተራ እንግዲህ ኡነቱ ላይ ያለው አካል ጉዳተኛ ተቀብሎታል። ኡነቱ ላይ የሌለው ለጊዜው አካል ጉዳተኛ ያልሆነው ደግሞ ስጋት ውስጥ ነው የሚኖረው። ይህንን ቀላል ለማድረግ ከአካል ጉዳት በኋላ የሚገጥመውን የህይወት አጋጣሚ ቀላልና የተመቻቸ ለማድረግ ጊዜው አሁን ነው። ላሉት አካል ጉዳተኞች ምቹ ሁኔታን በመፍጠር ወደፊት ደግሞ አካል ጉዳት እንኳን ባይከሰት መወፈር፣ ማርገዝ፣ ሌሎችም ብዙ ሰዎች የሚለዋወጡባቸው ሁኔታዎች አሉና አካባቢዎቻችንን ምቹና ተደራሽ እናድርግ። አስተሳሰባችንን ምቹና ተደራሽ እናድርግ። አእምሯችንን ምቹና ተደራሽ እናድርግ። የሁሌ ዳጓችን በዚህ ይጀመር። ዳጉ መስታወትና ዳጉ ሌላው ገጽ ተከታትለው ወደ እናንተ ይደርሳል። የሴቶች ቀን ሲታሰብ ሁልጊዜ የጾታዊ ጥቃት ጉዳይ ትልቅ ቦታ ይዛልና ለማውራትም ቢሆን ሰፊውን ሰዓት የምንሰጠው ለዚህ ነው። የአካል ጉዳተኛ ሴቶች የጾታዊ ጥቃትን በተመለከተ በነበርሽበት የማህበር ቆይታሽ ከብዙ ሴት አካል ጉዳተኞች ጋር ስራሽ እንደሚያገናኝሽ ሁሉ ምን አይነት ነገሮችን ትሰማያለሽ? በተለይም ከቅርብ ሰዎቻቸው በሚመጣ ግፊት ለተለያዩ ጥቃቶች እንደሚዳረጉ ይታወቃል። አው በርካታ በተለይ አካል ጉዳተኛ ሴቶች በቤተሰቦቻቸው የመደፈር እድላቸው በጣም ሰፊ ነው። ለቤተሰብሽ ደግሞ አውጥተሽ መናገር በጣም የሚያሳፍር አይደል? የውጪ ሰው እንኳን ሲደፍርሽ መደፈር ማለት ከባድ ነው። በቃ ተደብቆ ነው የተደበቀ ነገር ደግሞ ገልጸሽ ለማውጣት የምትቸገሪባቸው በጣም በቤተሰቦቻቸው የሚደፈሩ በርካታ አካል ጉዳተኞች ልብሽን የሚሰብርሽ ሴት መሆንሽን የምትጠይባቸው አጋጣሚዎች በጣም አሉ። በተደጋጋሚ እኔ ባጎታ የምትደፈር እንስት አቅ ነበር፣ በጣም ጓደኛ ነበረች። ና ግን መናገር ትፈራለች። ቤተሰቧ ጋር እንዴት አጎት የደፈረን በጣም ነው የሚከብዳት። ና ልጅ ጀምሮ ስላሳደጋት ቤተሰብ የሚመስለው ስለሚወዳት ነው አብሯት የሚተኛ ነው እንጂ ሌላ ነገር እንደሚፈጽምባት ማያቅ ቤተሰብ ነበር። ና ያ ከባድ ነው። እኔ ያመኝ ነበር፣ በነገርሽ ላይ በጣም እታመም ነበር በሷ። ብዙ አካል ጉዳተኛ ሴቶች ልጅም ሆነሽ እንክብካቤ ያደርጉልሻል የሚባሉ ሴቶች ሀራስመንት አንቺ ላይ ይፈጽማሉ። ያንን ደግሞ ለማውጣት ከባድ ነው የሚሆንብሽ። እንዳልኩሽ አስተዳደጋችን አለ፣ ማህበረሰቡ የሚጭንብሽ ነገር አለ። አካል ጉዳተኞች ተቀምጠው እንጂ አካል ጉዳተኞች በእንደዚህ በስነ ተዋልዶ ዙሪያ ወይንም ይሄ በግንኙነት በጾታዊ ጥቃት ዙሪያ ብዙ ሰው ይደፍራቸዋል የሚል ሀሳቤም የለም። እንደው ለሱ መርገምት ነው ይሆንበታል ተብሎ የሚታሰበው ና እንደዚህ አይነት ነገር ስላለ ያንን ግልጽ ለማውጣት በጣም የምትቸገሪባቸው። አሁን ደግሞ በኮቪድ ምክንያት በተለይ እዚህም ከተማ ላይ ከከተማ መውጣ ብዙ አካል ጉዳተኛ ሴቶች ሳይፈልጉ ተደፍረው ሳይፈልጉ አርግዘው የወለዱበት ጊዜያትም አለ። ምክንያቱም ቤት ውስጥ በሚቀመጥበት ሰዓት በቤተሰቦቻቸው የሚደፈር ነው ና ከባድ ነው፣ በጣም ከባድ ነው። የአእምሮ እድገት ውስንነት ያለባቸው በተለይ ብዙ ጊዜ አሁን ቤተሰቦቻቸው ሳያስፈቅዱ የእርግዝና መከላከያ ያደርጉላቸዋል። ይሄ በነገርሽ ላይ ወላጆችም የሰብአዊ መብታቸውን ጥሰውባቸዋል ብዬ ነው የማስበው። ግን ካላቸው ነገር አንጻር ስለተገደዱ ነው ያንን የሚያደርጉት ብዬ አስባለሁ። ዱቄት የሚያስፈጭ አንቺ ቤተሰብሽ አስቀምጦ ሄዶ ዱቄት አምጥቶ አስቀምጦ የሚሄድ ሰው ሲመጣ ያችን ሴት ተጠቅሞባት ይሄዳል። ጎረቤት ተጠቅሞብሽ ይሄዳል። ስለማይናገሩ የአእምሮ እድገት ውስንነት ያለባቸው ሴቶች አይናገሩም። መደፈር ምንድን ነው አያውቁትም። በስልጠናም ያዳበሩት ነገር የለም። ይሄ ነገር ልክ ነው አይደለም አያውቁትም። እና የአእምሮ እድገት ውስንነት ያለባቸው ሴቶች በጣም ነው የሚደፈሩት። ሲደፈሩ ያረግዛሉ፣ ለኤችአይቪ ይጋለጣሉ። ኤችአይቪ መድኃኒት የምትወስድ የአእምሮ እድገት ውስንነት ያለባት አባላችንን አውቃለሁ። ተደፍራ ነው እና እሷን ደግሞ ሌላ የሚነካት ሰው ደግሞ
ያንን ነገር የተዛባ ነው የሚሄደው። ለኤችአይቪ ይጋለጣሉ። ላልተፈለገ እርግዝና ፈልገው ሳይሆን ተገደው የሚያመጡት እርግዝና አለ፣ አይናገሩም። የተወሰነ ጊዜ እንደውም አሰስመንት ቤተሰቦቿ ሰርተዋል በዚች ልጅ ላይ ይሄ ዱቄት የሚያስፈጨው ያልኩት። ልክ እሱ ሲመጣ በጣም ትጮሃለች እና ቤተ ወላጆቿ በጣም ግራ ገብቷቸዋል። እሱ ሲመጣ ሪያለች ነው የምትጮኸው። መጨረሻ ላይ ድምዳሜ ላይ ምንድን ነው የተደረሰው? ያ ሰው ጥቃቱን የፈጸመባት እሱ ነው ማለት ነው። ስለዚህ የልጇ አባት እሱ ነው ማለት ነው የሚል እንደምታ ላይ ደረሱበታል። እና የአእምሮ እድገት ውስንነት ያለባቸው መስማት የተሳናቸው ተደፍረው ፖሊስ ጣቢያ ቢሄዱ እንዴት ነው ከዛ ጋር ኮሚኒኬት የሚያደርጉት? አያውቁትም። ስለዚህ ለመናገርም ያ ሰው ደፈረኝ ቋንቋም ግብብነት ስለማይኖር በጣም ከባድ ነው። የአእምሮ እድገት ውስንነት ላለባቸው፣ መስማትና ማየት ለተሳናቸው፣ በተለይ መስማትና ላየት ለተሳናቸውም ከባድ ነው የሚሆነው። የመደፈር እድሉም ሰፊ ነው እና ያምሻል። አካል ጉዳተኛ ሴት መሆንሽን ትጠያለሽ፣ አካል ጉዳተኛ መሆንሽንም የምትጠይበት ጊዜያቶች አሉ። በመደፈር የኢኮኖሚ ጥገኛ መሆኗ ስለዚህ ተጋላጭ አያደርጋትም? የኢኮኖሚ ጥገኛ በመሆንሽ ልክ ነው። ብዙዎቻችን አንሰራም ወይ ቤተሰብ ላይ ነን ያለ ነው ወይም ደግሞ በቃ ኦፊሻል ሶሻል ወርከሮች አሉ። ልክ እንደዛ እየተጠቀመ ገንዘብ የሚሰጣቸው ወንዶች አሉ። በቃ እሷ ጋር ሴቭ ነኝ ብለው ስለሚያስቡ ኤች አይ ቪ ሊይዛት አይችልም የሚባልም ሀሳብ ስላለ አለ። አካል ጉዳተኛ ሴት ብዙ ቦታ ላይ ስለማትሄድ እሷ ጋር ሴክስ ባድርግ ከኤች አይ ቪ ነጻ ነው መሆኑ እና እሷ ጋር ሴቭ ነኝ ተብሎ ስለሚታሰብ አካል ጉዳተኛ ሴት ጋር በገንዘብ ሳትፈልግ ከማትፈልገው ወንድ ጋር የምትተኛበት አጋጣሚዎች ይኖራሉ። እኛ ጋር በጾታዊ ጥቃት ብዙ እንትን የለንም፣ የከፋ ነገር የለውንም። ግን ትኩረት እኛም ጋር የመጦ እንደዚህ ሆንክ ብሎ ሪፖርት የሚያደርገ የለም። እኛም ከህግ አካላቶችም ጋር ስለምንሰራ ያን ያህል ጥቃት ደርሶበት እንደዚህ ያለ ነገር የለም። እንግዲህ ከመሰረት ነው ጀምሮ በጣም ከባድ ነበር ያኔ የነበረውና አሁን ያለው ሁኔታ በጣም ይራራቃል። አሁን ያለው ማህበረሰቡ አመለካከቱ ጥሩ ነገር ነው። ራሳቸው ከቤታቸው አውጥተው ቢሮአችን ትልቅ መረጃ ማዕከል አለ፣ እዛ ድረስ የሚያመጡ ሰዎች አሉ። ያ የተፈጠረው ምን ለምን መሰለሽ ማህበረሰቡ ግንዛቤ ከማግኘት አኳያ የተሻለ ነገር ነው። ማህበራት ሲያዩ እኔ ስለምን የሚለው ነገር በእድሮች በሃይማኖት ተቋሞች ሁሉ እንሰራለን። የቡና ጠጡ ያ ጥንካሬያቸው ወደ ቤታቸው ውስጥ የነበሩን ወደ ውጭ እንዲወጡ አድርጓቸዋል። ያስ ከዚህ ፊት የነበረውን እኔ ከደብረ ዘይት ከገባው ቢያንስ 14 ዓመት ሆኖኛል። ኦልሞስት 2000 ነው የገባሁት። በፊት የነበረው ነገር ሴቶች ላይ ያን ያህልም አይደለም፣ ያው አትችልም የሚል ነገር ነው ያላቸው ግንዛቤ። ለራሳቸው ያላቸው አመለካከት አሁንም ይቀራል ነው የምለው። አዌርነስ ላይ በደንብ አልተሰራም ነው የምለው። በአጠቃላይ ያው ልክ በየቦታው የሚዘጋጀው ወርክሾፕ እነሱን ተደራሽ በሆነ መልኩ ለምሳሌ የሴቶች ማህበር አለ፣ የሴቶች እድር አለ፣ የሴቶች ባል እንትን ማህበራቶች አሉ። እነዚህ በእምነት ተቋማት ማህበር ማርያም ምናምን ጽዋ የሚጠጣጡት አለ። ስለዚህ በዛ አዌርነሱ በደንብ ቢሰጥ የተሻለ ለውጥ ያመጣሉ ብዬ አስባለሁ። ላይ ግን ማርች 8 ወይም የዓለም አቀፍ የሴቶች ቀን ሲታሰብ የሴት አካል ጉዳተኞች ሁለንተናዊ ችግሮች ይዘነጋሉ። መንግስትም በሚይዛቸው ፕላኖቹ ወይም እቅዶቹ ውስጥ ተግባራዊ ለማድረግ የሚያወጣቸው ጠንከር ያሉ ነገሮች የሉም። ሴት አካል ጉዳተኞች በትምህርትና በተለያዩ መንገድ ራሳቸውን በቂ ወይም ብቁ ለማድረግ የሚያስችላቸው አቅም ያጣሉ። እነዚህን ሁሉ ነገሮች ከግምት ውስጥ በማስገባት እንዲህ አይነት ቀናት ሲከበሩ በተለይም ሴት አካል ጉዳተኞችን ከማሰብና ከማካተት አንጻር ምን መደረግ አለበት? በአጠቃላይ መንግስት ሊሆን ይችላል፣ ማህበረሰቡ ሊሆን ይችላል፣ በዚህ ጉዳይ ላይ የሚሰሩ ወይም ደግሞ ፌሚኒስቶች፣ እነዚህ ሴታዊነት ላይ በስፋት የሚሰሩ ሰዎች ምን ማድረግ አለበት? ከኔ ይጀምራል። እኔ ሰላም አካል ጉዳተኛ ሴት ነኝ። ምንድን ነው የሰራሁት? የኔ ማህበር ምንድን ነው እየሰራ ያለው? በብዛት የኛ ማህበር ከሴቶች ማህበራት ቅንጅት ጋር በጋራ በመሆን ይሄ 16 የጥቃት ቀናቶች ማርች ኤትን የሚያከብረዋለ ነው። ማስታወቂያዎች ሲሰሩ አካል ጉዳተኞችን እያካተቱ ይሰራሉ። እነዚህ ማስታወቂያዎች ሰዎች ጋር ሲደርሱ ጆሯቸው ውስጥ ይገባል። በነገሮች ላይ በአይናቸው ያያሉ ና እንትን የሚሉት የሚይዙት ነገር አለ። መንግስትም ደግሞ ሲሰራ አሁን ጠዋት ማስታወቂያ እየሰማው ነበር። ትራንስፖርት ውስጥ ስመጣ የነበረው ሴቷን ወጣት ሴቷን እናበርታት ነው የሚል ደጋግሞ ሰማኝ። ትላልቅ ተቋም ነው ስፖንሰር አድርጎት ነው ሚዲያውን። ግን ሴቷን ብቻ ሲል እኔ የለውም እንዲህ ሁላ ከራሴ ጋር አወራለሁ እንደዚህ አካል ጉዳተኛ ስለሆንኩኝ የሆነ ማስታወቂያዎችን ስሰማ ምን ስሰማ እኔ የለውም ወይ
من أني لو ميات اللي كتاقوا سو سعر دم بتاعه سلاك هالجودة تانية سيت مورات بيشر سووا ممكن الزابية نوري مثال من دالكوش كاني جمرال مهابري أكل جودة تانية سيت شو مهابري جمرال من قسم دقمو زديو استناني لناه هي سرقوني قبر كفلانه بيان داندون كسك أسيوست يميكا باني نجر لمنجست ميكا باني نجر يكفر كونيلوت سلازي بميكا باني درجة دغمو منجست ملاني لي سارة ميكا بان يعني كسك أسيالا دغافم اللي أدرك لي ميكا بان ميدي أسبتالي بس أفي لي سارو بات ميكا بان بياس بارلو تملسن ود أدمج تملكاتو تشين يه يهول داغو ساعتنا يه داغو مستوتن تملكاتو تجناين تنال عن دغمو ود داغو ليلو جز لن تلالفنا داغو ليلو جز أتشن زاري وديتي مرانال كبارلا فوسامن تيك أتلون كدكتور كدكتور جيتاون سمو انغارين برانون قويتا بولد تنياو جز ناغنوالن ولد تنياو جز سيقلت كدكتور غاري مينورن قويتا يهني مسلال University of Chachin, Addis Ababa University Katamark, FBM Batet, one now give him 6 kilo Bitgaba, hence our Chachin lift, lift old building Gallo, Massa, lift twice around Minch. እኛ ምን ማሪ ነበረው G20 የሚባሉ ሳፊ ከፍሎች አሉት ትልልቆቹ ማለት ነው አዎ ማhall ላይ ያለው ህንጻ ማለት ነው አዎ ማhall ላይ ያለው ህንጻ እሱ ጋር የሰራው ቢልዲንግ አዎ እሱ ቢሆን እንደውም ዙሪያ ነው አይደለ ደረጃው መውጫው እንደዚህ የዞርክ ነው እንደዛ ነው የምትወጪው ግን በጀር በዚህ በፊል ለፊት በኩል አክሰሰብል እኮ ነው አይተሽው እንደሆነ ፐርፐዝሊ ሰርተውት ይሁን አይሁን አክሰሰብል ነው ዌል የጀርባ በር አለው እነኚህ ጂዎቹ አካባቢ እኮ የጀርባ በር አለው ላይብረሪ ያለባቸው ማለት ነው የማስተር ከኬነዲ ላይብረሪ ማዶን ያሉት ፊል ለፊት ያሉት አዎ ትልቅ ክፍሎች አሉ እዛ አካባቢ ነበሩ ክፍሎቻችን ደረጃ አለው ለኔ ኢት ዋዝ ኖት ኤ ቻሌንጅ በቀላሉ እንዳልኩሽ ብሬስ ትቻለሁ ባይ ዳት ታይም እግሪ በጣም ጠንካራ ነው በደንብ የተመሄድበት ነበር በጣም ጥሩ እንግዲህ ይሄንን እድል በራስህ መንገድ ፈጥረዋል የራስህ ቅልጥፍናና ካልህ ለማብቃት የሞከርከው ሙከራ ውጤትን ያሳየ ከዛ በኋላ ምን ስራ ጀመርክ ስራ ለማግኘትስ ምን አይነት አጋጣሚ ነበር አጋጣሚዎቹ ላይ እንደው ከፍተኛ የሆነ ተግዳሮት ነበር በሰዓቱ ያው መማርም እንደ አንድ ትልቅ ስኬትን ስለሚቆጠር ማለት ነው የመጀመሪያ ዲግሪ ማያዝም እንደ ቀላል አይደለም 80ዎቹ ላይ አይደል 80ዎቹ 84 አዎ በጣም ቻሊንግ በጥሩ በጥሩ መምህራን ጥሩ ከተማር ግሩፕ ውስጥ ነው የነበርኩት ጨረስኩኝ በዛ ወቅት እንግዲህ 84 ተምረት ማለት ደርግ ወርቆ ያድግ ስልጣን ያዘበት አመት ነው እና ያው ያድግ ይያለ አንዱን አመት 3 ሴምስተር ተምረን ነው እንግዲህ ጨረስነው 85 አመት ተምረት ላይ ሐምሌ 84 ጨርሰን ልክ 85 አመት ተምረት ላይ ለመጀመሪያ ጊዜ ደርግ ይመድብ ነበር የሚመረቁትን በየባቹ በየመስሪያ ቤት ይመደባል ሁሉም ዲፓርትመንት ሁሉም ዲፓርትመንት ልክኛ ባች ላይ ትዝ ይለኛል ቀኑ መስከረም 19 ቀን የገብርኤል ቀን ስለሆነ ገብርኤል ሰበር ነው በጣም ከውስጥ የማይወጣውና ከዛም ለም የሚያረኩትን ከሱ ከገብርኤል ጋር ያያዩ ስለነበር መስከረም 19 ቀን 1985 ዓ.ም ተምረት ለመጀመሪያ ጊዜ ሲቪል ሰርቪስ እዛ ነው ለመጀመሪያ ጊዜ ተለጠፈ በር ላይ መንግስት ከዚህ በኋላ ስራ እንደማይመድብ ያንዳንዱ ተመራቂ ፈልጎ ስራ መግባት እንዳለበት ከዞን ዞር ያ በጣም ብዙዎቻችን ረበሸን ያው ቤተሰብ ኤክስፔክት ያደርጋል እኛም ኤክስፔክቴሽን ሃይ ነበር እና ከዛ ቆም ብሎ ማሰብ ደግሞ መጣ ማለት ነው
የረሃብ አድማ እናርግ ተባለ። የተወሰኑ ተማሪዎች እንደዛ ሞከሩ 4 ኪሎ አካባቢ። በኋላ እኔ በወቅቱ የመጣልኝ ሐሳብ ገብርኤል ቀኑ ገብርኤል ስለሆነ ገብርኤል ግቢ ውስጥ መሄድ ነው እና ጸሎትን በደንብ አልችልበትም ግን በቃ ስራ ሰጠኝ ብያለ ምንም አስተምረ ማለት ተምሬ እዚህ ስለበቃው አመሰግናለሁ ስራ ማጣቴን ግን እንዳስባት አድርገኝ የሚል ነገር ተናግሬ እንዲ ቤተክርስቲያኑ ዞር ያለው ማሳሰብ አይመስልም ግን ጸሎት አይደል ጸሎት አይደለም ማስራ ሰጠኝ አትስጠኝ የኔ ይሹ አይደለም እንዴት ያሳም እንደመጣልኝ አላቅም ስራ ሰጠኝ ብዬ አልጠይቅም ግን ስራ ማጣቴን እንዳስብ አታድርገኝ ኬት እንደመጣልኝም አላቅም ያን ጸሎት አድርጌ ወጣው ማለት ነው ከዛ እንዳመት ቁጭ አለን ስራተን በዛው አመት ውስጥ የዚህ የአይኤምኤፍ የሪትሬንችመንት ፕሮግራም ነበር እና የሰራተኛ ቅነሳ ምናምን የሚባልበት ወቅት ነበር በዛ ምክንያት የዚህ የመዋቅር ማስተካከል እና የሰራተኛ ድልደላ ስኪኬት ተብሎ ደግሞ የመንግስት ተቋማት እንዲቀጥሩ እንዳይቀጥሩ በሰርኩላር ታዟል ቅጥር የለም እና በዛ አመት ውስጥ ሁለት ማስተዋቂያ ነው የወጣው አንደኛው ማስተዋቂያ ውጭ ጉዳይ ሚኒስቴር ሶስተኛ ደረጃ ጸሐፊ የሚል ታይትል ያ ሶስተኛ ደረጃ ጸሐፊ ሆነች ተቀጣይናስ ሁለተኛ ደረጃ አንደኛ ደረጃ ከዛ ኮንሱለር ከዛ ዲፕሎማት ነው የዲፕሎማት እንትን ካሪየር ነው እና 2.8 እና ከዛ በላይ ያላችሁ ኢኮኖሚክስ ዲፓርትመንት ነበረ ሌሎችም ዲፓርትመንቶች ፓርቲሲፔት አድርገዋል ኔግሊክ ኢኮኖሚክስ ነው ተዝ የሚለኝ 42 ተማሪ ሆነን ሁላችንም ስራ አላገኘንም እና ፈተና ተቀመጥን የጽሁፍ ፈተና ከ42ታችን 15 አለፍን ከዛ 15ታችን በኢንተርቪው እንደዚሁ ኢንተርቪው አርገን 7 ቀረን 7 ውስጥ ገባሁኝ እና ጥር አካባቢ ነበር ይሄ ሆነው ስማችን ተለጠፈ በቃ ለናቴ ትልቅ የምስራች ነበር ቀበሌው ሙሉ አወራው ማለት ነው አዎ በጣም ስራ ማጣቴን ሴንስ በጣም አዝኖ ነበር ሰፈሩና በደንብ ነው የተነገረው ስራ ተገኘ ተባለ ውጭ ጉዳይ ሊቀጠር ነው ደሞ ትልቅ ቦታ ነው ውጭ ጉዳይ ትልቅ ቦታ ነው አዎ እና ታሪክ ነው አዎ ግን በኋላ ነው አሳዛኝ ነገር የተፈጠረው የሜዲካል ወረቀት ሲሰጥ ለስድስቱ ተሰጠና እኔን ሳምንትና ይሉኛል ከሳምንት ሲሄድ ሌላ ሳምንት አንድ 3 ሳምንት አመላለሱኝና ወጥት ለመስጠት አይ በቃ መቅጠር አልፈለጉም እኔን እኔ እንግዲህ ኢንተርቪው ላይ አይተውኛል አልፈያለሁ እስከዛሬ በማይገባኝ ምክንያት ልንቀጥር አንችልም ምክንያት ሳይሰጡህ ነው አዎ በቃ ምክንያቱን ንገሩኝ አይነግሩኝም እና ልንቀጥር አንችልም የሚል መልስ አገኘው በወቅቱ ከሰስ ምናምን የሚባሉ ነገሮች የትኛውን ህግ ሪፈር አርጌ ከሳለሁ አሁን እንዳለው አይነት ስትራክቸርም ብዙ አልነበረም እና በቃ ያዘንኩ ቤተሰብም አካባቢም በጣም አዝነን አዎ በቃ ወደ ኖርማል ህይወት ከዛው ሰፈር ውስጥ ደግሞ ወደ ትልቁ ስሜት ይመስለኛል ላንተ እንግዲህ ትምህርት ቤት ላይ የሚገጥመህ ያን አል ቻሌንጅ ካልሆነ ማህበረሰቡ ላይ ይሄን ልዩነት እንዳታውቀው ነው ካደግ ጓደኞቹ ጋር ይሄን ልዩነትን ሳታውቅ ተመረከ ጨረስክ በኋላ ስራ ስምሬት ላይ ግን እንዲህ አይነት ችግር ይገጥመኛል ብለህ ሳታስብ ሲገጥመህ ከባድ በጣም ያን ተሰማኝ አንዱ ፋክተር ሆነ ያልኩት የአካል ጉዳተኝነቴ ነው እሱ ነው እንግዲህ ለኔ ገባኝ ከዛ በኋላ
كوتشال كوينينا مجابي تاكابي أدسا إنبرستي ماساقيا وتلتفا library وستانو any discipline geography, history, economics, statistics, biology, chemistry يعني كوتش أبلان سلانبر السمغا اندازيو كسري point بلاي نودموز زي تتأييكو academic staff نو متونيو جن library وستانو سراش الزاقة باهني عندنا يوتو يعني بس كان بروت يتولد دروت في السوشيال ساينس ناي ساينس تابلو لا لا لولا تكفلا السوشيال ساينس وست كتولد درنو عندنا يوتو شالف كن النا عند كسوشيال ساينس عند كساينس شالفن النا لايبرز تقدر كن مالتنو يعني دريم أنا برو بايكونوميكس سك بي اتش دي مهيد ጥሩ ሪሰርቸር መሆን በጣም ትልቅ ፓሽን ነበር ያቺ ፖይንት ወደ ሌላ ፊልድ ወሰደኝ ከዛ የዚያ ላይብራሪ ውስጥ አንድ 3 አመት እንደሰራው ማስተርስ መማር ችል ነበር ያ አካዳሚክ ስታፍ ስለሆንኩኝ በ3ኛው አመቴ ኢኮኖሚክስ አስተምሩኝ ስለአይ ኢኮኖሚክስ አይደለም information science field አይደለም አዎ ያ IT component አለው school of information studies for africa ሲሳም ይባል አንድ እንትን ነበር የኢስተርን አፍሪካ ሴንተር ነበር እዛ join አረኩኝ ከኢኮኖሚክስ ወጣሁ ማለት ነው ይወደድከው በጣም ይወደድከው PhD በምን ቀጠለ በinformation science systems አሁን በPhD ጨረስከው በinformation systems ነው ኢኮኖሚክስን ማንሳት አትፈልግም አሁን ደገና እድሜም አለ ከዚህ በኋላ ወደ ትምህርት እድሜ ምክንያት አይሆንም ያው እንደምታውቀው ነው እስከመጨረሻው በጣም ፓሽን ያሉኝ ሾች ላይ አነባለሁ እንደገና ትምህርት ቤት ገብቼ ማስተርስ ሰርቼ በኢኮኖሚክስ ከዚህ በኋላ በዛ መስክ ብዙም አልመጣልኝም ግን ህይወት ገጽታው ነው ይሄ ነገር አሁን የምትፈልገው ነገር ሌላ ነው አንተ ያለው ደግሞ ሌላ ቦታ አዎ አንዱ እንግዲህ ያው ማስተናገድ አለብን ማስተናገድ አለብኝ አዎ ኦፍኮርስ ምንም የሚያጣውት ነገር የለም ያው ከዛ ዩኒቨርሲቲ ማስተማር ለማድረግ ነው አዎ እንጂ በዚህም ፊልድ ሆኜ ዘማድ ዩኒቨርሲቲ ሆኜ ላይብራሪ ውስጥ በማኔጅመንት ፖዚሽን ደም ሁለተኛ ሰው ለአጠቃላይ ላይብራሪ ሲስተም ዴፕቲ ዳይሬክተር ሆኜን ሰርቻለሁ አድሳ ዩኒቨርሲቲ ወደ 13 አመት አገልግያለሁ ዋው የተለያየ 13 አመት አስተምርክ አስተምርም ነበር ያው ላይብራሪ ውስጥም ፖዚሽን ነበር ሳስተምር ኢኮኖሚክስንም እንደጋጣሚ ፍሬሽማን እንደዚህ አስተምር ነበር ያው ኮላጣው ሳይንስንም ተዘዋሪ በተለያየ መንገድ ኢኮኖሚክስን ጉዳይ አነሳ ነበር ለምሳሌ ለቅድስት ማርያም ዩኒቨርሲቲ ሞጁሎች ጽፍ ነበር ብዙ ሞጁል ጽፍ ያለው ለዲስታንስ ተማሪዎች ለ13 ኮርስ ላይ ከዛ ውስጥ 50% ኢኮኖሚክስ ላይ የጻፍኳቸው ሞጁሎች ናቸው እና በዛ ፍላጎቴን አካክስ ነበር አዲስ አበባ ዩኒቨርሲቲ ነዚህን አመታት 13 አመታት ከማገልገል በተጨማሪ የተለያዩ ስራዎችን እንደሞከር ካስታውሳለሁ በተለይ አሁን ደግሞ ከቅርብ ጊዜ ወዲህ የሲቲዲ ማኔጂንግ ዳይሬክተር እየሰራ ነው ዳይሬክተርነት ቦታ እየሰራ ነውና እስቲ አስታውሰኝ የት እየተሰራ ከአዲስ አበባ ዩኒቨርሲቲ ውጪ ከአዲስ አበባ ዩኒቨርሲቲ ውጪ እንግዲህ በ1999 ዓመተ ምህረት ወደ ህዳር አካባቢ በተለያየ ምቹ ባልሆነ ምክንያት ፖለቲካውም ሌላም ነገር ከአዲስ አበባ ዩኒቨርሲቲ ለቀቀ በራስ ፍላጎት ለቀ አዎ ለቀቀኩኝና ወደ ቅድስት ማርያም ዩኒቨርሲቲ ኮኔክሽን ነበር ያው ብዙ ሞጁል ጽፈም ስለነበር አቶ ወንደሰን አሁን ዶክተር ወንደሰን ታምራት የዩኒቨርሲቲ መስራች እና ፕሬዝዳንት ከሱ ጋር ቅርብ የሆኑ ግንኙነቶች ስለነበሩን ያው
ወደ ቅድስት ማርያም ዩኒቨርሲቲ መጣሁኝ። እንደመጣሁ ቺፍ ሬጅስትራር ነበር የሆንኩት። የዲስታንስ ኤጁኬሽን ቺፍ ሬጅስትራር ሆኜ የሰራው 3 አመት። ከዛ በሰራቸው መልካም ነገር ከዚህ ከኦቶሜሽን ጋር የተያያዙ ፕሮጀክቶች ነበሩ። አጠቃላይ የሬጅስትራር ሲስተምን ኦቶሜት የማድረግ ስራ ሰርቼ ነበርና ስለሱም አክኖሌጅ በማድረግ ፒኤችዲ እንድማር ቅድስት ማርያም ነው እድሉን ያመቻቸልኝ። በጣም ትልቅ በጣም ነው ይሄን እድል ለብዙ እኔ ስገባ 7 ሰው ይገርም ነው አዲስ አበባ ዩኒቨርሲቲ የሰጠን ይመስለኝ። አይደለም እና አይቲ ዶክተራል ፕሮግራም ተከፍቶ ነበረ አዲስ አበባ ዩኒቨርሲቲ ፒኤችዲ ፕሮግራም ከውጭ ዩኒቨርሲቲዎች ጋራ በመተባበር መምህራን ከውጭ እየመጡ ኮርስ ወርክ ተማርን። ከዛ ደግሞ አድቫይዘር እንደዚሁ አሜሪካን ሀገር የምታስተምር አንድ ለኮርስም የሰጠችን ሞኒካ የምትባል የቤንትሌ ዩኒቨርሲቲ ፕሮፌሰር እሷ አድቫይዘር ሆነችን። አንድ 3 ወርም እዛ ከአሜሪካን ሀገር ሄደንም ዲዘርቴሽን ስንሰራ እዛ የመስራትን አጋጣሚ ተፈጥሮ ነበርና እድሉን ያመቻቸልኝ ቅድስት ማርያም ዩኒቨርሲቲ ነው። የተማርኩት አዲስ አበባ ዩኒቨርሲቲ አይቲ ዶክተራል ፕሮግራም በዛ ፕሮግራም ኢንፎርሜሽን ሲስተምስ በተባለ ፊልድ ነው ያጠናቀቅኩትና ትልቅ ነገር ነው። እኛ ቅድስት ማርያም ዩኒቨርሲቲን ከልብ እናመሰግናለን። በጣም ከፍተኛ ያንተን ውጤት እንድናይ አድርጎናል። ምክንያቱም ለትምህርት የሚሰጠን ነገር እጅግ ብዙ ነው። ለአካል ጉዳተኛ ሲሆን ደግሞ ራሱ ባለጉዳዩ ብቻ ሳይሆን የሚጠቀመው የአገር ኢሜጅ ይቀየራል። የአካል ጉዳተኛው ማህበረሰብ በተለወጠ ቁጥር አገርም ያላትን የስልጣኔ ደረጃ ከፍ የምታደርግበት አንደኛው መንገድ ነው። እዛ በነበርኩ ሰዓት እየሰራሁም ነው የተማርኩት። የዩኒቨርሲቲ አይሲቲ ክፍል ዳይሬክተር ሆኜ ሰርቻለሁ። እውነት? ከዛ ፒኤችዲን ካገኘው በኋላ ደግሞ የኢንፎርማቲክስ ፋክልቲ ዲን ሆኜ ሰርቻለሁ። እሱን እየሰራው ያለው ነው እንግዲህ ኢሲዲዲ ለ4 አመት ያህል በቦርድ አባልነት፣ ከዛ በፊት ደግሞ ለ2-3 አመት በጀነራል አሴምብሊ ሜምበርነት። ያው ቤት ነው አይገባው እኮ። እና ይህን እድል ደግሞ ያመቻችችልኝ የት ነበርሽ ናት። እሷ ለእሷ ፍሬሽማን ላይ አንድ ኮርስ ሰጥቻታለሁ እና ዲሴብልድ ሆኜ መምህር እንደሆንኩኝ ያው ፍሬሽማን ላይ አንድ ኢኮኖሚክስ ኢንትሮዳክሽን ቱ ኢኮኖሚክስ አስተምሪያት ስለነበር ይህንን በ2005 በፈረንጆች ነው እንግዲህ ኢሲዲዲ የተቋቋመው እና አፈላልጋ ሜምበር አደረገችኝ። ከዛ ቦርድ እንደሆን እንደዚሁ የቦርድ አባል እንደሆን አደረገችኝ። አሁን በመጨረሻ የኢሲዲዲ ኤክስኪዩቲቭ ዳይሬክተር ከሆንኩ አሁን 5 ወር ሆነኝ። በዚህ ስቱዲዮ በመጣህበት እንኳን እንደ የግል ባህሪህን ትንሽ ለማወቅ እንደሞከርኩት የሰዎችን የግል ክሬዲት አትነፍግም። አዎ፣ ክፉ አይደለም። እኔ በጣም አፕሪሼት አደርጋለሁ አብሮኝ ከሚሰሩ ኮሊጎቼ ጋር የእያንዳንዱን ምመራውን። እኔ ለአጋጣሚ እንግዲህ በ1986 ዓመተ ምህረት ነው ለመጀመሪያ ጊዜ ስራ የያዝኩት እና 3 ወር የትውውቅ ጊዜ ካለፈ በኋላ አንድ ዲፓርትመንት ሰርኩሌሽን ዲፓርትመንት ላይብራሪ ውስጥ ኃላፊ ነበርኩ እና ኃላፊ ሆኜ ነው እድሜን ላለፉት ዝም ብሎ እያመጣ ኃላፊ ቦታ ያስቀምጣል። ኃላፊ ቦታ ነው እና ኮሌጎቼ ጋር ከእያንዳንዱ አብሮኝ ከሚሰራ ጋር በህብረት እንዳልሽው የእነሱንም ኮንትሪቢሽን ክሬዲት በመስጠት ያ ለእኔ ብዙ ጥቅም ሰጥቶኛል። ሩቅ አይደለሁም ከአብሮኝ ከሚሰሩ ባልደረቦቼ ጋር በየትኛውም ሌቨል ስሰራ ለእኔ ቅርብ እንዲህ ቤተሰባዊ አይነት ኢንቫይሮንመንት እንዲሆን ነው ማደርገው። እዛ ውስጥ ያው ስራውንም ስትሪክትሊ
በማስፈጸምም ግን የቦሲ አይነት ባህሪ የለኝም። ይሄ ትልቅ ኳሊቲ እኮ ነው። መማርም ሚስጥሩ ጠቁ ይሄ ነው የሚሆነው። የቤተሰብ ሁኔታ ምን ይመስላል? ትዳር መስርች ያለው በ1992 ጥሮር ነው ያገባሁት። እንግዲህ አሁን ወደ 21 አካባቢ የመጀመሪያ ልጄ ቤዛይት ዩኒቨርሲቲ ጆይን አድርጋለች። ወደ 3ኛ ዓመት እየሄደች ነው። ሁለተኛ ልጄ ማህሌት 12ኛ ክፍል ናት። ኤልሳቤት የምትባል ደግሞ 3ኛ ልጅ አለችኝ። እሷ 11ኛ ክፍል ናት። የመጨረሻ ዘግይቶ የመጣ ጎረምሳ አለ 4ኛ፣ እሱ 11 ዓመቱ ነው። የ6ኛ ክፍል ተማሪ ነው። በትዳሬ በጣም ደስተኛ ነኝ። ትልቅ በረከት ነው። ባንተ ይወጣ አለ እንደው ትምህርት ላይ የመሪነት ክህሎት ካለ? ቤዚ የመጀመሪያ ልጅ እንደዛ ናት። በጣም አስተዋይ ብሪሊየንት የሆነች ልጅ አለች። ታዳላለህ ለልጆች? አላዳላም። እንዳይድላቸው ፖቴንሻል አፕሪሼት አደርጋለሁ። ነሰሰርሊ ሁሉም አካደሚካሊ ጥግ መንካት አለባቸው ብዬ አላስብም። የቻሉትን ይሞክራሉ። በየተሰጣቸው ጸጋ ራሳቸውንም ሀገራቸውንም ይጠቅማሉ ብዬ ነው የማስበው። ባህሪያቸው ላይ በተለይ እናታቸው በጣም ባህሪያቸው ላይ ትሰራለች። እኔ ትንሽ ቢዚ ስለምሆን በደንብ አድርጋ ሼፕ አድርጋቸዋለች። ጥሩ ባለቤት ነው ያለችኝ። እኔ ፒኤችዲ ስማር አራት ልጆች ነበሩኝ። የተማረችው እሷ ናት። በቃ ማለት የቤት ጉዳይ ምንም ነገር እንዳልሰማ ተደርጌ በልዩ እንክብካቤ ነው ትምህርቴን የተማርኩት። በጣም ነው የምናመሰግነው ዶክተር፣ እንግዲህ እዚህ ስቱዲዮችን ድረስ ካለች ትንሽ ጊዜ ላይ ስለሰጠህን ግን ትልልቅ ነገሮችን አንስተ ስላስተማርከን በጣም በጣም ነው የምናመሰግነው። እግዜር ያክብርልን። በሁሌ ዳጉና በኢሳት ቴሌቪዥን ስም ከልብ አመሰግናለሁ። እኔም በጣም ነው የማመሰግነው አክብረሽ ጠርተሽ ለዚህ መድረክ ስለጋበሽኝ። በጣም ነው የማመሰግነው። ውድ አድማጭ ተመልካቾቻችን ተመለስን። ሁለቱንም ዝግጅቶቻችንን በተያዘላቸው ሰዓት እንዲቋጩ ተደርጓል። ይህ የሆነው ደግሞ መላው የስቱዲዮ ባለሙያዎች ተባብረው እናንተ ቤተሰቦቻችን አድማጭ ተመልካቾቻችን በምትሰጡን አስተያየትና ድጋፍ ተደግፈው እንዲሁም ደግሞ በተለያየ አጋጣሚ ያሉ ሰዎች ሀሳቦቻቸውን፣ ሚስጥሮቻቸውን፣ የግል ተሞክሮቻቸውን ሳይቀር እንዲህ ስቱዲዮ ድረስ እየመጡ እያካፈሉን አለን ከጎናችሁ እያሉን እዚህ ደርሷል። ቀጣዩ ሳምንታችን ደግሞ በሌላ ዝግጅት የሚቃኝ ይሆናል። ስላደመጣችሁን፣ ስለተመለከታችሁን፣ ሀሳቦቻችሁንም ስላልነፈጋችሁን ከልብ እናመሰግናለን። ቀሪው የኢሳት ዝግጅት ከእናንተ ጋር ምሽቱን ጥሩ ያደርገዋል። የኔ አለም ካሳሁን ከመላው የስቱዲዮ ባለሙያዎች ጋር በመሆን ደግሞ እዚህ ላይ ልንሰናበት ግድ ይለናል። መልካም ምሽት። ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ፣ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ